በሰማብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን አንድነቱ ሶስትነቱን የማይጠቀልለው ሶስትነቱ አንድነቱን የማይከፍለው በልዩ ሶስትነት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስማምኜ ረዴተ እግዚአብሔርን አካሽ በማድረግ ያውና ዘላለማዊ የሆነውን የእግዚአብሔርን ቃል ማሰማት ትጀምራለሁ ክቡራን የክርስቶስ ቤተሰቦች የመቤታችን የቅድስት ድንግል ማርያም ወዳጆች እንደምንዋላችው በቸርነቱና በምህረቱ ጠብቆ ለዚህ ሰዓት ስላደረሰን ልውለ ባህሪ አምላክ እግዚአብሔር የተመሰገነ ይሁን በትምህርተ ሃይማኖት ስር መማማር ጀምረናል ትምህርታ ሃይማኖት በውስጡ ምንን እንደሚይዝ ባለፈው የትምህርት ክፍለ ጊዜያችን የተመለከትነው ነው ነው ዛሬ ምንማማረው በፈጣሪ መኖር ላይ የፈጣሪን መኖር የሚያምኑ አማንያን ተብለው ይጠራሉ በነዚህ እንግዲህ አማንያን ይህ አለም ሰራዊ መጋቢ አለው ብለው የሚያምኑ አማንያን ተብለው ነው የሚጠሩት አማኞች ናቸው ይህ ፈጣሪ የለውም ብለው የሚያምኑ ደግሞ ይህ አማንያን ናቸው ባለፈው ጊዜ ይህንን ጠቅሰን አልፈናል ኤቲዝም እና ቲዝም ኤቲዝም የአማንያን ናቸው የአማንያን አመለካከት ነው ቲዝም ደግሞ ለዚህ ዓለም ሰራ መጋቢ አለው የሚል እምነት ወይም ደግሞ አመለካከት ነው ይህ ዓለም ያለ አስገኘ እንዳልመጣ ፈጣሪ እንዳለው መጋቢ እንዳለው የሚያስረዱን ማስረጃዎች አሉ እነዚህን እንመለከታለን የመጀመሪያው ለፈጣሪ መኖር አስረጂው ራሱ ፍጥረት ነው የፍጥረት ወይም የፍጥረቱ መበጀት የተስተካከለ የሰመረ ያማረ የተዋበ ስርዓትን ህግን ደንብን ይዞ ያለ መሆኑ ይሄ አንዱ አስረጅ ነው እንግዲህ አጽናፈ አለም ያለባላ የተዘረጋውን ጠፈረ ሰማይ ቀና ብለን ስናይ በላዩ ላይ ፈሰው የሚታዩት ከዋክብት እንዲሁም በቀላይ ሰልጥና ያለችውን ፀሐይን በሌሊትም ብርሃኗን የምትሰጠውን ጨረቃን የምድርን ስፋቱን የባህርን ደግሞ ጥልቀቱን የማይዛባ ቋሚ የተፈጥሮ ስነ ስርዓት መኖር የማለት የቀናትና የወቅቶች መፈራረቅ የሰው ልጅን ተፈጥሮ ራሱ ለባዊነት ነባቢነት ህያውነት ያለውን የሰውን ተፈጥሮ በአጠቃላይ ያለውን ሰውነቱን በውስጥ ያለውን አእምሮውን ይሄ በአጠቃላይ ስነ ፍጥረት ለፈጣሪ መኖር አንዱ አስረጂ ነው ይህ ሁሉ ነገር እንዲህ ተስተካክሎ ያለ አንዳች አስገኝ ያለ አንዳች ፈጣሪ ያለ አንዳች መሪ ያለ አንዳች መጋቢ እንዴት ሊኖር ይችላል ወቅቱ ሳይዛነፍ እለትና ቀንም እንዲሁ በቃ ያለ ማቋረጥ ፀሐይም ያለ ማቋረጥ ትወጣለች ትገባለች ጨረቃም እንደዚሁ ዝናባት ወቅትን ጠብቀው እንዲዘንቡ የሚያደርግ አጠቃላይ እንግዲህ ይሄ የፍጥረቱ የተስተካከለ የሰመረ የበጀ መሆን ለፈጣሪ መኖር አንዱ አስረጅ ነው ልበ አምላክ ቅዱስ ዳዊት በመዝሙር 19 በቁጥር አንድ ላይ እንዲህ ይለናል ሰማያት የእግዚአብሔርን ክብር ይናገራሉ የሰማይ ጠፈሮችም የእግዚአብሔርን ስራ ያውጃሉ ቅድም ነውን የሚገልጽ ቃል ነው ሰማያት የእግዚአብሔርን ክብር ይናገራሉ የፈጠራቸው ፈጣሪ እንዳለ ይናገራሉ ነው እንዲሁም ልባ አምላክ ቅዱስ ዳዊት ያለውን ያንን ያጎላልን ደግሞ ብርሃን አለም ቅዱስ ጳውሎስ ነው አለም ከተፈጠረ ጀምሮ ለሰዎች የማይታየው የእግዚአብሔር ባህሪ ይህ ፈጣሪ የሚታይ የሚጨበት የሚዳሰስ አካል የለውም ባህሪውም ረቂቅ ነው ለዚህም ነው ለፍጥረቱ የማይታየው። ለፍጥረቱም ግልጽ ያልሆነው ይህን ቅዱስ ጳውሎስ ዓለም ከተፈጠረ ጀምሮ ለሰዎች የማይታየው የእግዚአብሔር ባህሪ በማለት ገልጾታል ይኸውም ዘላለማዊ ኃይሉና አምላክነቱ እርሱ በፈጠራቸው ነገሮች ግልጽ ሆኖ ታይቷል እርሱ በፈጠራቸው ፍጥረቶች ግልጽ ሆኖ ታይቷል በሮሜ ምራፍ አንድ ቁጥር ሀያ ላይ እገልጾልናል እንግዲህ የመጀመሪያው የፈጣሪን መኖር ከሚያረጋግጡልን ከሚያስረዱን ማስረጃዎች አንዱ ነው ተፈጥሮ በራሱ ማለት ነው ሌላው ህሊናችን በራሱ ውስጣዊ ዳኛ አለብን ህሊና የሚባል ይህ የህሊና ምስክርነት ሐዋርያው ቅዱስ ጳውሎስ ለሮሜ ክርስቲያኖች በላከው መልእክቱ በምዕራፍ ሁለት ቁጥር 14ና 15 ላይ እንዲህ በማለት ይገልጸዋል ህግ የሌላቸው አህዛብ ከባህሪያቸው የህግን ትእዛዝ ሲያደርጉ እነዚያ ህግ ባይኖራቸው እንኳን ለራሳቸው ህግ ናቸውና እነርሱም ህሊናቸው ሲመሰክርላቸው አሳባቸውም እርስ በርሳቸው ሲካሰስ ወይም ሲያመካኝ በልባቸው የተጻፈውን የህግ ሥራ ያሳያሉ ይህ እንግዲህ ቅዱስ ጳውሎስ በውስጣችን ያለው ህሊና ምን ያህል በእኛ ላይ መስካሪ እንደሆነ የገለጸበት ነው ቅዱስ ዳዊት ሰነፍ በልቡ እግዚአብሔር የለም ይላል በማለት እግዚአብሔርን የማያውቅ ሰነፍ እንደሆነ ምክንያቱም እግዚአብሔር በውስጡ እሱን የሚያውቅበትን እውቀት በልቦናው ስሎለታል መላእክት እግዚአብሔር አምላካቸውን በተፈጥሮ በተሰጣቸው እውቀት ተመራምረው ነው ያገኙት የእምነት አባት የተባለው አብርሃም እግዚአብሔር በውስጥ በሰጠው በልቦናው በህሊናው ሰሌዳ ላይ በተሳለው እውቀት ስጣዊ እውቀት በእዚያ ተመራምሮ ነው ፈጣሪውን ያገኘው ታሪኩን የምታውቁት ነው ስለዚህ ቅዱስ ጳውሎስም እንደተናገረው ህግ ያልተጻፈላቸው መጽሐፍት ያልደረሰላቸው መምህራንም እንኳን በመካከላቸው ያልተገኙ አህዛብ እንኳን በውስጣቸው ባለው ህሊና በዚያ የህግ ህሊና ብሎ ነው የገለጸው ፍርድ ያገኛቸዋል ምክንያቱም መልካሙንና ክፉውን ውስጣችን ራሱ ይነግረናል ክፉ ስናደርግ ውስጣችን ክፉ ማድረጉን ያን ያሳውቀናል መልካምም ይታወቀናል ስለዚህ ይሄ በልቦናችን በውስጣችን የተቀመጠ ህግ አለ የህሊና ምስክርነት ለእግዚአብሔር መኖር ሌላው አስረጂ ነው ከዚያ ውጪ በቅዱሳት መጻህፍት የተጻፉ ምስክርነቶች ቅዱሳት መጻሕፍት ታሪክ እነኚህ ሁሉ ስለ ፈጣሪ መኖር አስረጆዎች ናቸው በመጽሐፈ ጥበብ ምዕራፍ 13 ቁጥር አንድ ላይ እግዚአብሔርን የማወቅ አጎዳደል በልቦናቸው ያለባቸው ሰዎች ሁሉ በእውነት ከንቱ ናቸውና በኒህ በሚታዩ ፍጥረቶች በዚህ ዓለም ያለ እርሱን ያውቁ ዘንድ ተሳናቸው ስራውንም እያዩ እኒህ ፈጣሪያቸውን አላወቁም በማለት በመጽሐፈ ጥበብ በምዕራፍ 13 በቁጥር አንድ ላይ የተገለጸውን ያንን ሰዎች በህሊናቸው ያለውን ተፈጥሮን ያንን ሁሉ ተጠቅመው በነዚያ ታግዘው ፈጣሪን አለማወቃቸው የእነሱን ከንቱነት ስንፍና የሚያሳይ መሆኑን ገልጾልናል እንግዲህ ይህ ዓለም ሰሪ መጋቢ አለው ብሎ ማመን የመጀመሪያው የእምነት የሚገለጽበት ነው ነገር ግን ይህ እምነት የተለያየ አመለካከት የተለያየ ሀሳብ የሚንጸባረቅበት ነው ቅድም አማንያን ኢአማንያን ብለን ለሁለት ከከፈለን በኋላ አማንያን ወይም ቲዝም በሚለው ውስጥ የፈጣሪን የአምላክን መኖር አምነው የተቀበሉ ናቸው እነዚህ በተለያየ ክፍል ይከፈላሉ የቲዝም ሞኖቲዝም ይሄ በአንድ አምላክ መኖር የሚያምኑ ለዚህ ዓለም አንድ አምላክ አንድ ፈጣሪ ብቻ ነው ያለው ብለው የሚያምኑ ናቸው ሞኖቲዝም ይባላል አማኞቹ ወይም የሚያምኑት እምነት ሞኖቴስቲክ ወይም ባለ አንድ አምላኮች ተብሎ ይጠራል ባለ አንድ አምላክ ሞኖቴስቲክ እነቱ ሞኖቲዝም ነው በአንድ አምላክ አንድ አምላክ ብቻ አለ ለዚህ ዓለም ብለው የሚያምኑ ናቸው በዚህ በሞኖቲዝም በሚለው ውስጥ ክርስትና ጁዳይዝም ወይም የይሁድ እምነት እስልምና በዚህ ውስጥ ይካተታሉ ሌላው ፖሊቲዝም የሚለው ነው ይሄ በብዙ አማልክት ማመን ነው የዓለም ፈጣሪ ያለው ብለም ናሉ ግን የዚህ ዓለም ፈጣሪዎች መጋቢዎች ብዙዎች እንደሆኑ ነው ብዙ አማልክት እንዳሉ ነው የሚያምኑት ስለዚህ ፖሊቴስቲክ ይባላሉ የሚያምኑት ባለብዙ አማልክት ተብለው ነው የሚጠሩት እምነቱ ፖሊቲዝም ተብሎ ነው የሚጠራው ሂንዱዊዝም ሽንቱዊዝም ሌሎችም አሉ እነኚህ ባለብዙ አማልክቶች ናቸው ብዙ አማልክቶች አሏቸው አንድ አምላክ ብቻ አይደለም የሚያምኑት ብዙ አማልክትን ነው ሌላኛው ፓንቲዝም የሚባለው ነው ይሄም ደግሞ ከሌሎቹ ከሁለቱ ተለይቶ ሁሉም አምላክ ነው ብሎ የሚያምነው በዩኒቨርስ ውስጥ ያለው ሁሉ ለራሱ አምላክ ነው ሁሉንም አምላክነትን ለሁሉም የሚሰጥ ሁሉንም አምላክ እንደሆኑ አድርጎ የሚያምን ነው ፓንቲስቲክ ተብሎ ይጠራሉ እነ ፓንቴስቲክ ሁሉንም ነገር አምላክ ነው ብለው የሚያምኑ ናቸው ስለዚህ ለዚህ ዓለም ሰራይ መጋቢ አለው ብሎ ማመን እውነተኛ ሃይማኖት አያሰኝም እውነተኛ አማኝ ነኝ አያሰኝም በቲዝም ውስጥ ሞኖቲዝም አለ ፖሊቲዝም አለ ፓንቲዝም አለ ከዛ እንግዲህ ሞኖቲዝምን እናወጣለን ሞኖቲዝም ማለት ባለአንድ አምላክ ነው ክርስትና በአንድ አምላክ ማመን ነው አንድ አምላክ የፈጠረን ለሁሉም አንድ አምላክ ያለው መሆኑን የሚያምን ነው አንድ አምላክ ያ አንድ አምላክ እውነተኛ አምላክ ነው አንድ አምላክ ብሎ ማመን በራሱ ብቻውን እውነተኛ ሃይማኖት አያሰኝም ያ አምላክ የሰማይና የምድር ፈጣሪ አለማትን ፈጥሮ የሚገዛ የዓለማትንም የሚያስተዳድረው በመግቦቱ እሱ ማን ነው እውነተኛ አምላክ አንድ ነው አንድ አምላክ አለ ብሎ ማመን በራሱ እውነተኛ ሃይማኖት ማለት አይደለም ነው ያ አንድ አምላክ ማን ነው ስለዚህ እውነተኛ አምላክ አለ ማለት ነው እውነተኛ አምላክ አለ ሀሰተኛ አምላክ አለ ሀሰተኛን አምላክ የሚያምኑ በእውነት ጎዳና እየተጓዙ አይደለም ማለት ነው ስለዚህ እውነተኛውን አምላክ ማን እንደሆነ ማወቅ ያስፈልጋል አብርሃም እውነተኛውን አምላክ ፍለጋ ምን ያህል እንደተጓዘ በታሪኩ የምንረዳው ነው ስለዚህ ቅዱስ መጽሐፍ ስለ እውነተኛው አምላክ የሚያስተምረንን የሚገልጽልንን እንመለከታለን እውነተኛው አምላክ መጽሐፈ ዜና መዋእል ሁለተኛ ምዕራፍ 15 ቁጥር 3 ላይ ሰው ብዙ ዘመን ያለ እውነተኛ አምላክ ያለ አስተማሪም ካህን ያለ ህግም ይኖሩ ነበር ይለናል በዚህ ቦታ የተገለጸው እስራኤል ብዙ ዘመን ያለ እውነተኛ አምላክ ያለ አምላክ ያለ እምነት አላለም ያለ እውነተኛ አምላክ በእምነት ውስጥ መኖር በእውነተኛ አምላክ አምኖ መኖርን የሚገልጽ ስላልሆነ ጣኦትን ሀሰተኛ አማልክትን በመካከላቸው ያኖሩበትን ዘመንና ጊዜ ስለነበረ ያለ እውነተኛ አምላክ ብሎ ነው የገለጸው ስለዚህ እውነተኛው አምላክን ፈልጎ ማግኘት ለእርሱ መገዛት በእርሱ ህግና ትእዛዝ መኖር ያነው ነው የእውነተኛ ሃይማኖት መገለጫ ስለዚህ እውነተኛ አምላክ የሚለው በቅዱሳት መጻሕፍት እንዴት እንደተገለጸ ነው አሁን እየጠቀስኩላችሁ ያለው በዮሐንስ ወንጌል ምዕራፍ 17 ቁጥር 3 ላይ ጌታችንና መድኃኒታችን ኢየሱስ ክርስቶስ ስለ ባህር አባቱ ስለ አብ ሲገልጽ ምን ይላል እውነተኛ አምላክ ብቻ የሆንክ አንተን የላከውንም ኢየሱስ ክርስቶስን ያውቁ ዘንድ ይቺ የዘላለም ህይወት ናት ይላል እውነተኛ አምላክ ብቻ ይሆን አንተን በዚህ መድኃኒታችን ኢየሱስ ክርስቶስ አብን እውነተኛ አምላክ ብሎ ሲገልጽ እሱን ከእውነተኛ አምላክ አውጥቶ አይደለም እኔ በአብ እንዳለሁ አብን በእኔ እንዳለ እመኑ ስላለ ስለ አብ የሚሰጠው ምስክርነት ስለ እራሱ የሚሰጠው ምስክርነት ነው አብን አሳየንና ይበቃናል ብሎ ፊልጶስ በጠየቀው ጊዜ አንተ ፊልጶስ ይህን ያህል ዘመን ካንተ ጋር ስኖር አታውቀኝምን ብሎ መመለሱን እዚህ ላይ ማስተዋል ያስፈልጋል እውነተኛ አምላክ ብለን የምንጠራው ኋላ ላይ በስፋትም የምንሄድበት የምንመለከተው ወይም የምንማማረው ነው የሚሆነው አንድ እውነተኛ አምላክ አለ ስንል አብ ወልድ መንፈስ ቅዱስን ማለታችን እንደሆነ ክርስቲያኖች ያንን በቦታው እናመጠዋለን በአንደኛ ተሰሎንቄ መልእክቱ በምዕራፍ አንድ ከቁጥር ዘጠኝ እስከ አስር ባለው ላይ ብርሃን ዓለም ቅዱስ ጳውሎስ ስለ እውነተኛ አምላክ የገለጸውን እንመልከት እነርሱ ራሳቸው ወደ እናንተ መግባታችን እንዴት እንደነበረ ስለኛ ይናገራሉና ለህያውና ለእውነተኛ አምላክም ታገለግሉ ዘንድ የእውነተኛው ለእውነተኛ አምላክም ታገለግሉ ዘንድ እውነተኛ አምላክ ብሎ ለህያውና ለእውነተኛ አምላክም ታገለግሉ ዘንድ ይህ እውነተኛው አምላክ ማን ነው አሁን አምላክ ማንነት እውነተኛው አምላክ ማን እንደሆነ መጽሐፍ ቅዱስ ራሱ ይገልጽልናል ማን ነው እውነተኛው አምላክ እውነተኛ አምላክ እውነተኛ አምላክ እየተባለ ተገልጿል በቅዱሳት መጻህፍትም እውነተኛው አምላክ ማን ነው አሁንም ቅዱሳት መጽሕፍት የእውነተኛው አምላክን ማንነት እንዲህ ይገልጹታል ነቢይ እግዚአብሔር ኤርሚያስ በምዕራፍ 10 በቁጥር 10 ላይ እግዚአብሔር ግን እውነተኛ አምላክ ነው ይለናል እግዚአብሔር ግን እውነተኛ አምላክ ነው ሌሎቹ ጣዖታት ሌሎቹ በአምላክ ስም የሚጠሩ እነሱ እውነተኛ አምላክ አይደሉም እውነተኛው አምላክ እግዚአብሔር እንደሆነ በግልጽ ነገረን እግዚአብሔር ግን እውነተኛ አምላክ ነው ሌሎቹ ሐሰተኞች ናቸው እግዚአብሔር ግን እውነተኛ አምላክ ነው እርሱም ሕያው አምላክና የዘላለም ንጉሥ ነው ከቁጣው የተነሳ ምድር ትንቀጠቀጣለች አሕዛብም ማዕቱን አይችሉም እያለ እውነተኛው አምላክ ሁሉን ማድረግ የሚችል ሁሉን የሚገዛ በሁሉ ያለ በሁሉ የሚኖር መሆኑን ገልጾልናል። ቅዱስ ዮሐንስ በአንደኛ መልእክቱ በምዕራፍ አምስት በቁጥር 2 ላይ የእግዚአብሔርም ልጅ እንደመጣ እውነተኛም የሆነውን እናውቅ ዘንድ ልቡናን እንደሰጠን እናውቃለን እውነተኛም በሆነው በእርሱ አለን እርሱም ልጁ ኢየሱስ ክርስቶስ ነው እርሱ እውነተኛ አምላክና የዘላለም ህይወት ነው ይለናል መድኃኒታችን ኢየሱስ ክርስቶስ ስለ ባህር አባቱ ስለ አብ እውነተኛ አምላክ ብቻ የሆን አንተን ብሎ የጠቀሰው እሱንም የሚመለከት መሆኑን ሐዋርያው ቅዱስ ዮሐንስ በመልእክቱ ላይ በግልጽ ነው ያስቀመጠልን እርሱ እውነተኛ አምላክና የዘላለም ህይወት ነው ያለን ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ ስለዚህ እውነተኛ አምላክ እግዚአብሔር ነው እኛ ደግሞ እግዚአብሔር ስንል አብን ወልደን መንፈስ ቅዱስን ማለታችን ነው ይህ የእግዚአብሔርን ምንነት በስፋት በምንገልጽበት ጊዜ የምንማማረው ነው የሚሆነው ይህ አምላክ አምላክ የሚጠራበት ስም አለው እውነተኛው አምላክ መጠሪያ ስሙ ማን ነው ይሄ ደግሞ ሌላ የምንነጋገርበት ርእስ ነው የእውነተኛው አምላክ ስም የአምላክ መጠሪያው ይሄ ብቻ ነው ብለው አንድ መጠሪያ ብቻ ሊኖረው እንደሚገባ የሚያምኑ የሚያስተምሩ ለዚያም ሽንጣቸውን ገትረው የሚሞግቱ አሉ እነሆ ደግሞ እግዚአብሔር በተለያየ ቋንቋ እያንዳንዱ እንደ ቋንቋው ደግሞ የሚጠራበት አለ ይህንን በተመለከተ የአምላክ ስም ማን እውነተኛ አምላክ መጠሪያ ስሙ ወይም ስመ አምላክን በተመለከተ በሚቀጥለው እንደ እግዚአብሔር ፈቃድ ሁላችንንም አምላክ በህይወት በጤና ጠብቆ ያደርሰን የምንማማረው ይሆናል ይቆየን